ሰላም ሰላም በመላው ዓለም የምትገኙ ምድ ኢትዮጵያን የምርት ሚዲያ ተከታታዮች በሙሉ በያላችሁበት እንደምን አላችሁ? ምርት ሚዲያን ስለምትከታተሉ ሐሳብ አስተያየት ስለምታቀርቡ እጅጉን አድርገን እናመሰግናለን። አሁንም ደግመን የምንገልጸው በተለይም ደግሞ ከቤት ባለመውጣት እጅጉን አስፈላጊ በሆነ መልኩ ከዛ በተጨማሪም ንጽህናን በመጠበቅና ሌሎች ጥንቃቄዎችንም እንደዚሁ በመውሰድ ራሳችሁን ቤተሰቦቻችሁን ከኮሮና ቫይረስ እየተጠበቃችሁ የተከላከላችሁ ስለመሆኑ ተስፋ እናደርጋለን። አሁንም ዓለምን እያስጨነቃት ያለው ጉዳይ ስለሆነ ማለት ነው። ለምርት ሚዲያ አዲስ ከሆናችሁ ሰብስክራይብ በማድረግ ቤተሰቡን መቀላቀል ብሎም ደግሞ አዳዲስ ጉዳዮችን ማግኘት ትችላላችሁ። ቀደም ብለን እንግዲህ የኢትዮጵያ መንግስት በተለይም ደግሞ የኮሮናን መባባስ ምክንያት በማድረግ የአስቸኳይ ጊዜ አዋጅ ይፋ ማድረጉ መገለጹ ይታወሳል። አሁን ደግሞ በአቃቢ ህግ በኩል የአስቸኳይ ጊዜ አዋጁ በሰፊው ትንተና ተደርጎበታል። ዝርዝር መረጃዎቹም ወጥቷል። ከዛ ባሻገር እንግዲህ የቻይና መንግስት ለኢትዮጵያ የሚሆን የኮሮና ቫይረስ የመጀመሪያዎቹን ሁለት የህመም ደረጃዎች ለማከም የተጠቀመባቸውን የባህል መድኃኒቶች ለኢትዮጵያ በድጋፍ መልክ ሊሰጥ መሆኑን የኢኖቬሽን ቴክኖሎጂ ሚኒስቴር ገልጿል። እነዚህን ሁለት መረጃዎች በዝርዝር መልክ እንመለከታችኋለን። የመጀመሪያው እንግዲህ የኢትዮጵያ ላይ አሁን ከኮሮና ቫይረስ ጋር በተገናኘ ወረርሽኙ መባባሱን ተከትሎ የአስቸኳይ ጊዜ አዋጅ ወጥቷል። የአዋጁ አስፈላጊነትና ዓላማ እንግዲህ የኢፌድሪ ህገ መንግስት ለሀገርና ለህዝብ አደጋ የሆኑ ሁኔታዎች ሲያጋጥሙ የአስቸኳይ ጊዜ አዋጅ በማወጅ የሚተዳደርበትን ስርዓት በአንቀጽ 93 ላይ አስቀምጧል። በአንቀጽ 93 ቁጥር 1 ሀ ላይ የአስቸኳይ ጊዜ አዋጅ እንዲታወጅ መነሻ ከሚሆኑ ሁኔታዎች አንዱ የህዝብን ጤንነት አደጋ ላይ የሚጥል በሽታ ሲከሰት የሚል ነው። የኮቪድ-19 የህዝብን ጤንነት በከፍተኛ ደረጃ አደጋ ላይ የሚጥል በሽታ እንደሆነ እሙን ነው። ይህንን ወረርሽኝ ለመከላከል ለመቆጣጠርና የሚያስከትለውን ጉዳት ለመቀነስ የሚያስችሉ እርምጃዎችን ለማሳለጥ እንዲሁም ውጤታማ ለማድረግ ደግሞ ከተለመደው አሰራርና ህገ መንግስታዊ ማዕቀፍ ወጥቶ በልዩ ሁኔታ መንቀሳቀስ ይጠይቃል። አዋጁ መንግስት የቫይረሱን ስርጭት ለመከላከል አስፈላጊ የሆኑ እርምጃዎችን በሚወስድበት ጊዜ የተሻለ ነጻነትና አቅም እንዲኖረው የመንግስት ስልጣን ላይ ያሉ ገደቦች ወይም የሰብአዊ መብት ድንጋጌዎች በተለየ ሁኔታ ለጊዜው ተፈጻሚነታቸው ቀርቶ በሙሉ ኃይል በተቀላጠፈና በተቀናጀ መልኩ ለወረርሽኙ ምላሽ መስጠት እንዲቻል በማሰብ ይህ የአስቸኳይ ጊዜ አዋጅ መታወጁን ይገልጻል። ወረርሽኙን ለመከላከል የሚወሰዱ እርምጃዎችን ለማሳለጥና ከህግ አንጻር አስቸኳይ ሁኔታን ከመፍጠር ባለፈ የዚህ አስቸኳይ ጊዜ አዋጅ ዓላማ ከቫይረሱ ስርጭት ጋር ተያይዘው የሚመጡ ተጓዳኝ ተግዳሮቶችን በተመለከተ አስፈላጊውን እርምጃዎች የመደንገግ ስልጣን ለስራ አስፈጻሚ የመንግስት አካል መስጠት ነው። እነዚህ ዓላማዎች ያሉት የኮቪድ-19 ስርጭትን ለመከላከል ለመቆጣጠርና የሚያስከትለውን ጉዳት ለመቀነስ የወጣ አስቸኳይ ጊዜ አዋጅ በዛሬው ዕለት በሚኒስትሮች ምክር ቤት አማካኝነት መጽደቁ ተረጋግጧል። የአዋጁን ይዘት ስንመለከት እንግዲህ የአዋጁ አንኳር ይዘት በአዋጁ አንቀጽ 4 ቁጥር 1 የተገለጸው የሚኒስትሮች ምክር ቤት የወረርሽኙ ስርጭት እያስከተለ ያለውና ሊያስከትል የሚችለውን ሰብአዊ፣ ማህበራዊ፣ ኢኮኖሚያዊና ፖለቲካዊ ጉዳቶች ለመቀነስ እንዲሁም ለመከላከል ይህንን አዋጅ ለማስፈጸም በሚያወጣቸው ደንቦች፣ የመብት ገደቦችና እርምጃዎችን በህገ መንግስቱ አንቀጽ 93 ቁጥር 4 ሀ እና ለ መሰረት ለመደንገግ የተሰጠው ስልጣን ነው። ይህም ማለት የወረርሽኙ ስርጭት የሚያስከትለውን ጉዳት ለመቀነስ ወይም ለመከላከል እንደ ሁኔታውና እንደ አስፈላጊነቱ የሚኒስትሮች ምክር ቤት ደንብ በማውጣት የመብት ገደቦችን ማድረግና እርምጃዎችን መውሰድ ይችላል። እነዚህን የመብት ገደቦችና እርምጃዎች በአስቸኳይ ጊዜ አዋጁ ውስጥ ዘርዝሮ ማስቀመጥ ያልተቻለው አስፈላጊ የሚሆኑት ገደቦችና እርምጃዎች ከጊዜ ወደ ጊዜ እንዲሁም ደግሞ በሀገሪቱ ውስጥ ከቦታ ቦታም ሊለያዩ ስለሚችሉ ነው። እንደ ወረርሽኙ ስርጭት የስፋት አድማስ እንደሚያስከትለው ጉዳት አስፈላጊ የሆኑት ገደቦችና እርምጃዎች ሊለዋወጡ ይችላሉ። አዋጁ እንግዲህ ተፈጻሚ በሚሆንበት ጊዜ ውስጥ ሁሉ የሚያስፈልጉት ክልከላዎችና መወሰድ ያለባቸው እርምጃዎች ተለዋዋጭነት ሊኖራቸው ስለሚችል ይህን ከግንዛቤ በማስገባት በየጊዜው ያለውን ሁኔታ በመገምገምና
ስለ ቫይረሱ ስርጭትም ሆነ ባህሪ የሚገኙ ሳይንሳዊ መረጃዎችን የህዝብ ጤና ባለሙያዎች ምክር ከግምት በማስገባት የመብት ገደቦችና እርምጃዎችን ተግባራዊ ማድረግ ያስፈልጋል። ይህን ለማድረግ ይቻል ዘንድ ዝርዝርና ቋሚ የመብት ገደቦችና እርምጃዎችን ከመዘርዘር ይልቅ እንዳስፈላጊነቱ ተለዋዋጭ ወይም ደግሞ ፍሌክሲብል በሆነ ሁኔታ የሚኒስትሮች ምክር ቤት ደንብ በማውጣት ገደቦችና እርምጃዎችን እንዲደነግግ አዋጁ ስልጣን ይሰጣል። አዋጁ በዚህ መልክ የተቀረጸው አስፈላጊ የሆኑ የመብት ገደቦችና እርምጃዎች ዝርዝር ሁኔታ ከጊዜ ጊዜ ከቦታ ቦታ ሊለዋወጥ እንደሚችል ታሳቢ በማድረግ ተጨባጭ ሁኔታውን ከግምት በማስገባት አስፈላጊና ተመጣጣኝ የሆነ ገደብ ተግባራዊ ለማድረግ የሚያስችል አሰራር ለመዘርጋት ነው። ይህ አይነት አካሄድ የቫይረሱን ስርጭት ለመከላከል የሚወሰዱ እርምጃዎች የተሻለ ውጤታማ እንዲሆኑና በሕገ መንግስታዊ መብቶችም ላይ ሊደርስ የሚችለውን አሉታዊ ተጽዕኖ አስፈላጊ ከሆነው መጠን ያላለፈ እንዲሆን ለማድረግ ይረዳል። በደፈናው ከሚጣሉ ገደቦች ይልቅ በየጊዜው ያለውን ሁኔታና ስጋት ከግምት በማስገባት አስፈላጊውን እርምጃ ለመውሰድ እንዲያለ ማቀፍ ተመራጭ ነው ተብሏል። የሚኒስትሮች ምክር ቤት የሚያወጣቸው ደንቦችና የሚወስዳቸው እርምጃዎች በማንኛውም ሁኔታ በሕገ መንግስቱ አንቀጽ 93 ቁጥር 4 አመሯ ልዩ ጥበቃ የተደረገላቸውን ድንጋጌዎች የሚገድቡ ሊሆኑ አይችሉም። ከዚህ በተጨማሪ በዓለም አቀፍ ሕግና አስቸኳይ ጊዜ አዋጅን በተመለከተ በተለመደው አሰራር መሰረት ሰፊ ተቀባይነት ያላቸው የአስፈላጊነት እንዲሁም ተመጣጣኝነት መርሆችም የሚኒስትሮች ምክር ቤትን የአስቸኳይ ጊዜ አዋጅ ስልጣን የሚገድቡ አጠቃላይ መርሆች ተደርገው በታሳቢነት የሚወሰዱ ናቸው። አንደኛ፣ አዋጁ አስቸኳይ ጊዜ አዋጁን የማስፈጸም ኃላፊነትን በተመለከተ የመብት ገደቦቹና እርምጃዎቹ ዝርዝር ሁኔታ በየጊዜው በሚኒስትሮች ምክር ቤት ወይም ደግሞ የሚኒስትሮች ምክር ቤት ለዚሁ ዓላማ በሚያቋቁመው የሚኒስትሮች ኮሚቴ እየተወሰነ ለሕዝብ ይፋ እንደሚደረግ ያመለክታል። ሁለተኛ፣ አዋጁ ማንኛውም ሰው በዚህ አስቸኳይ ጊዜ አዋጅ መሰረት በሕግ አስከባሪ አካላት ወይም ደግሞ ሌላ በሕግ ስልጣን ባለው አካል የሚሰጥ ሕጋዊ ትዕዛዝና መመሪያን የመፈጸም ግዴታ እንዳለበት ይደነግጋል። እንዲሁም የፌደራል የክልል የሕግ አስከባሪ ተቋማትና ሌሎች በሕግ ስልጣን የተሰጣቸው አካላት ተመጣጣኝ ኃይል በመጠቀም በአዋጁ አንቀጽ 5 ንዑስ አንቀጽ 1 መሰረት ይፋ የተደረጉ የመብት ገደቦችና እርምጃዎችን የማስፈጸም ስልጣን እንደሚኖራቸው ይደነግጋል። 3 አንቀጽ 6 በወንጀል ሕግ የተካተቱ አግባብነት ያላቸው የወንጀል ድንጋጌዎች እንደተጠበቁ ሆኖ በአስቸኳይ ጊዜ አዋጁ መሰረት የተደነገጉ የመብት ገደቦችን እርምጃዎችን የተሰጠ መመሪያ ወይም ትዕዛዝን ሆን ብሎ የጣሰ ማንኛውም ሰው እስከ 3 ዓመት በሚደርስ ቀላል እስራት ወይም ከ1,000 ብር እስከ 200,000 ብር በሚደርስ የገንዘብ መዋጮ ሊቀጣ እንደሚችል ያስቀምጣል። አራተኛ፣ አስቸኳይ ጊዜ አዋጁ አንቀጽ 7 በአስቸኳይ ጊዜ አዋጁ መሰረት የሚደነገጉ የመብት ገደቦችና እርምጃዎች ዝርዝር ሁኔታ በጠቅላይ ሚኒስትር ጽፈት ቤትና ሕግ የማስረጽ ኃላፊነት በተጣለበት በጠቅላይ አቃቢ ሕግ በስፋት ለሕዝብ ተደራሽ በሆኑ የመገናኛ ብዙሃን መገለጽ እንዳለባቸው ይደነግጋል። የፌዴራልም ሆነ የክልል እንዲሁም የግል ሚዲያዎች ከዚህ ጋር የሚሰጡ ማብራሪያና ገለጻዎችን በተለያዩ ቋንቋዎች ለሕዝብ የማድረስ ኃላፊነትና ግዴታ አለባቸው ተብሏል። አዋጁ በመላው ሀገሪቱ ተፈጻሚ የሚሆን ሲሆን በሚኒስትሮች ምክር ቤት ከጸደቀበት ጊዜ ጀምሮ ለአምስት ወራት ተፈጻሚ ይሆናል ተብሎ እንግዲህ በመግለጫው ላይ ተካቷል። በዚህ መሰረት እንግዲህ በአስቸኳይ አዋጁ ዙሪያ በተለይም ደግሞ የወጡ ዝርዝር መረጃዎች ብዙም የሉም። ለዛ ደግሞ የተጠቀሰ ምክንያት አለ። ከጊዜ ወደ ጊዜና ከቦታ ቦታ የሚለያዩ ነገሮች ስላሉ እንደሆነ በተለይም ደግሞ በአቃቢ ሕግ አማካይነት ተገልጿል። ለማንኛውም ግን አስቸኳይ አዋጁን በተመለከተ የወጡ ነጥቦች አሉ። ከነዛ ውስጥ በዋናነት ትኩረት ልናደርግበት የሚገባው አንቀጽ 6 በወንጀል ሕግ የተካተቱ አግባብነት ያላቸው የወንጀል ድንጋጌዎች እንደተጠበቁ ሆኖ በአስቸኳይ ጊዜ አዋጁ መሰረት የተደነገጉ የመብት ገደቦችን፣ እርምጃዎችን የተሰጠ መመሪያ ወይም ትዕዛዝን ሆን ብሎ የጣሰ ማንኛውም ሰው እስከ 3 ዓመት በሚደርስ ቀላል እስራት ወይም ከ1,000 ብር እስከ 200,000 ብር በሚደርስ የገንዘብ መቀጮ ሊቀጣ እንደሚችል ያስቀምጣል። በዚህ ሂደት ውስጥ እንግዲህ የተለያዩ ድንጋጌዎች እንደዚሁም ደግሞ ሕግጋት ይኖራሉ። እነዚህን አለማክበር በቀጣይ እንደ ሌሎች ሀገራት ሁሉ የሚያስቀጣ ስለመሆኑ ተገልጿል ማለት ነው። እስካሁን ባለው ሂደት ግን ውጭ ወጥቶ የተገኘ ወይም ደግሞ የተለያዩ ሕግጋቶችን ያላከበረ የሚሉና ሌሎችም በተለይም ደግሞ ከሕዝቡ የሚጠበቁ
አንዳንድ ነጥቦች ላይ እንደዚህ በዝርዝር ይቀመጣሉ ተብሎ ነበር። ያንን ግን ያላስቀመጥነው በዋናነት ከአስቸኳይ ጊዜ አዋጁ ጋር በተገናኘ ከጊዜ ወደ ጊዜ እንደዚሁም ደግሞ ከቦታ ወደ ቦታ የተለያዩ ነገሮች በየሚለዋወጡ ሂደቶች ስላሉ እንደሆነ ተገልጿል ማለት ነው። በዋናነት እንግዲህ አስቸኳይ የጊዜ አዋጁን በተመለከተ ያሉት ሂደቶች እነዚህን ይመስላሉ። ዝርዝር መረጃዎችም እነዚሁ ናቸው። ከዛ ባለፈ እንጂ አዋጁ በመላው ሀገሪቱ ተፈጻሚ የሚሆን እንደሆነና በሚኒስትሮች ምክር ቤት ከጸደቀበት ጊዜ ጀምሮም ለአምስት ወራት ያህል ተፈጻሚ እንደሚሆን ተገልጿል። በሚኒስትሮች ምክር ቤት ስለጸደቀ እንግዲህ በቀጣይ ተፈጻሚነቱን የሚያረጋግጥ የህግ አካላት ይኖራሉ ማለት ነው። በሌላ በኩል እንግዲህ ልናነሳ የወደድነው ጉዳይ በዚህ ሰዓት ወይም ደግሞ በቅርብ ሰዓት ከሰማናቸው መረጃዎች መካከል ቻይና የኮሮና ቫይረስ የመጀመሪያዎቹን ሁለት የህመም ደረጃዎች ለማከም የተጠቀመችባቸውን የባህል መድኃኒቶች ለኢትዮጵያ በድጋፍ መልክ ልትሰጥ መሆኑን የኢኖቬሽንና ቴክኖሎጂ ሚኒስትር ገልጿል። እንደሚታወቀው እንግዲህ በቻይና መጀመሪያ በሁዋን ግዛት ነበር የተነሳው ይህ የኮሮና ቫይረስ ወይም ኮቪድ-19። በኋላ ግን ቻይና ቫይረሱን መቆጣጠር ችላለች። በሀገሪቱም እያንዳንዱ እንቅስቃሴ ወደ ነበረበት ሂደት መመለስ መቻሉ እየተነገረ እንደሚገኝ ይታወቃል። ይህንንም ተከትሎ እንግዲህ የመጀመሪያዎቹን ሁለት የህመም ደረጃዎች ለማከም የተጠቀመባቸውን የባህል መድኃኒቶች ለኢትዮጵያ በድጋፍ መልክ ልትሰጥ መሆኑን የኢኖቬሽን ቴክኖሎጂ ሚኒስትር ገልጿል። የኢኖቬሽን ቴክኖሎጂ ሚኒስትርና የጤና ሚኒስትር ከቻይና የባህል ሐኪሞችና ተመራማሪዎች ጋር ቫይረሱን መቆጣጠር በሚቻልበት ሁኔታ ላይ በቪዲዮ ኮንፈረንስ ተወያይተዋል። ቻይና የባህላዊ መድኃኒቶችን በመጠቀም ስኬታማ በሆነ መልኩ የኮሮና ቫይረስን መቆጣጠር የቻለችባቸው መንገዶችን ለኢትዮጵያ ለማጋራት ፍቃደኛ መሆኗን ገልጻለች። በተለይ ቫይረሱ ህመም የመጀመሪያዎቹ ሁለት ደረጃዎችን ለማከም የተጠቀመችባቸውን ሁለት የመድኃኒት አይነቶች ለኢትዮጵያ በድጎማ መልክ ለመስጠት ተስማምታለች ተብሏል። ይህም እንደ መልካም የሚቆጠር ዜና ነው። በተለይም ደግሞ በዋናነት መድኃኒቱ ሙሉ ለሙሉ የቫይረሱን መቆጣጠር የሚችል ሳይሆን የመጀመሪያዎቹ ሁለት ደረጃዎች ላይ ያሉትን ሂደቶች መግታት የሚችል እንደሆነ ተገልጿል። ረጅም እድሜ ያስቆጠረውን የኢትዮጵያ የባህል ህክምና ተቋማዊ በሆነ መልኩ ወደ ስራ እንዲገባ ለማድረግ የሚደረገውን ጥረትም በቴክኖሎጂ በቁሳቁስና በሙያም እደግፋለሁ ብላለች ቻይና። ከዚህ ቀደም እንደምናስታውሰው እንግዲህ ከሳምንት በፊት የኢኖቬሽን ሚኒስትርና እንደዚሁም የጤና ጥበቃ ሚኒስትር ባህላዊ መድኃኒቶችን ከዘመናዊ ጋር በመቀየጥ በተለይም ደግሞ ከኮሮና ቫይረስ ጋር በተገናኘ የመድኃኒቱን ለማግኘት ጥረቶች እየተደረጉ ስለመሆናቸው መነገሩ ይታወሳል። ይህም እንግዲህ በሂደት ውስጥ መሆኑንና ምናልባትም በቀጣይ ዘመናዊውን ከባህላዊ ቀይጦ የመድኃኒቱን የማግኘት ሂደት ውስጥ ከፍተኛ ሚና እንደሚኖረው እየተገለጸ ይገኛል። የኢኖቬሽንና የቴክኖሎጂ ሚኒስትር ዶክተር አብርሃም በላይ ማለት ነው የኮሮናን ቫይረስ ለመከላከል በሚደረገው ጥረት ውስጥ እንደ ሀገር ከተጀመሩ ስራዎች ጎን ለጎን የቻይና ድጋፍ ትልቅ አስተዋጽኦ እንደሚኖረው ተናግረዋል። ከዛም ባለፈ እንግዲህ የኢትዮጵያ ባህላዊ መድኃኒቶችም ህጋዊ ማዕቀፍ ኖሯቸው ወደ ስራ እንዲገቡ የተጀመረው ጥረት እንዲሳካም የቻይናን ልምድ ኢትዮጵያ ትፈልጋለች ሲሉ አስተያየታቸውን ሰጥቷል። በነገራችን ላይ በኮሮና ቫይረስ ብቻ ሳይሆን በሌሎችም ህመሞችና መድኃኒቶች እንደዚሁም ክትባቶች ዙሪያ የባህላዊ መድኃኒቶች ያላቸው ሚና እንዲሁ በቀላሉ የሚታይ አይደለም። ነገር ግን ከፍተኛ ምርምሮች የሚጠይቁ እንደዚሁም ደግሞ በርካታ ፕሮሰሶች እንደዚሁም ሂደቶችን የሚጠይቁ ከመሆናቸው አንጻር በቀጣይ በከፍተኛ ሁኔታ ሊሰራባቸው ይገባል። በኢትዮጵያም እንግዲህ ከወዲሁ የጤና ጥበቃ ሚኒስትርና የኢኖቬሽን ሚኒስትር በእንደዚህ አይነት እንቅስቃሴዎች ዙሪያ ከፍተኛ ሚና እየተጫወቱ ይገኛሉ። አሁን ደግሞ የቻይና ሲጨመርበት የበለጠ ስኬታማ ሊሆን እንደሚችል ከወዲሁ መገመት ይቻላል። ለማንኛውም ግን ቻይና በተለይም ደግሞ የኮሮና ቫይረስ የመጀመሪያዎቹን ሁለት የህመም ደረጃዎችን ለማከም የተጠቀመችባቸውን የባህል መድኃኒቶች ለኢትዮጵያ በድጋፍ መልክ ልትሰጥ መሆኑን መገለጹ ከፍተኛ የሆነ ደስታን የሚፈጥር ነው። በተለይም ደግሞ በዋናነት ከመጀመሪያው ፌዝ አንስቶ እስከ መጨረሻው በሽታው ለመከላከል የሚደረጉ ጥረቶችን ይደግፋል የሚል ነው። ለማንኛውም ራሳችሁን ጠብቁ ማለታችንን እንቀጥላለን። ከምርጥ ሚዲያ ጋር መልካም ቆይታ።